ይህ ሙዚቃ ቤት ይባላል። የዛን ጊዜ እንደ ኮንሰርቶር የሚያገለግል ነው። ቸው መሆን ያገናል። አንዳንድ ታሪክ ጸሐፊዎች ያው ጥምቀት ያሳርፉበታል ይላሉ። ግን ሳውና ባዝ ነው። ሳውና ባዝ በተለምዶ ወሽባ ግንብ ወይም መድኃኒት ግንብ ይባላል። ለነገስታቱ ቤተሰቦች በወቅቱ እንደ የጤና ማዕከል ማለት ነው። ወደ ውስጥ ገብተን ያለን የተለያየ ክፍል ነው ያለው። ማሳጅ ክፍል አለ፣ ሰውነታቸው የሚታሽበት ሳውና ክፍል አለ፣ መታጠቢያ ክፍል አላቸው።